سبسكرايب لبوتيو لبوتيو جزاك الله خير. ወደ ጎን አድርግና ትሰጠኛለሽ። እንደዚህ ነበር ዳይዘር ነው። አዎ ለቴሌቪዥን ነው። እንደዚህ ካቆምከው ዝግጁ ሙሳብ እንስቲ ነው። ሙሳብ ግባ ገባ ስራ ያለ ገባ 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 እሺ ይሰማል የማይሰማ ከሆነ አሳውቁን። ላይቭ የገባችሁ ወንድሞች ማሻአላ የተወደዳችሁ ይሄንን ቪዲዮ እየተከታተላችሁ ያላችሁ በመላው ዓለም የምትገኙ ወንድሞች እህቶች እንደምን አላችሁ? ያወራን ያለ ነው ስለተከበረው የሰው ልጅ ህይወት ነው። የሰው ልጅ ህይወት አደጋ ላይ ሲሆን አደጋውን መከላከል የምንችል ከሆነ ያንን ማድረግ ከተጠያቂነት መዳን ነው። መከላከል ይያቻለን ማዳን ይያቻለን እያየን ዝም የምንል ከሆነ ደግሞ ከተጠያቂነት አንድንም ማለት ነው። የሆነ ሆኖ በወሎና ዙሪያው አካባቢ በርካታ ወገኖቻችን ከቤትና ከቀያቸው ተፈናቅለዋል ብለን ከተናገርን በኋላ በዚህ ወደ ቀይ መስቀል ቅጥር ግቢ በጎ ልቦች እየመጡ ያላቸውን እንደውም ካላቸውም ካቅማቸውም በላይ የተፈጨረጨሩ ያደረጉ ያሉ ሰዎች አሉ። በጉልበት የሚያግዙአሉ በአይነት የሚያግዙአሉ። እዚህ አንድ ጀማዓ ተሰባስበው መጥተዋል። ሴቶች ናቸው። ብዙ ጊዜ ሴቶች ለኸይር አይቀደሙ። እኔ ምስክር ነኝ። በተለይ በዚህ በኸይር ፈላጊ ፔጅ በሰራናቸው መስጊዶች ውስጥ ከ90% በላይ ድርሻውን የሚወጡት ሴቶች ናቸው። ባለሳሳት ወደ 40 የሚደርሱ መስጊዶች በተለያዩ ክፍለ ሀገሮች ተሰርተዋል። ከዚህ ውስጥ ከ90% በላይ ነው አላህን ፈርቼ ነው እንደው አላረለ ሸሚዞኝ እንጂ ከ95% በላይ ናቸው ሴቶቹና በዚህ ጉዳይ ላይ እንደዚህ ሲጠየቁ መልካም ስራዎችን ይሰራሉ። እዚ ደሞ ተሰባስበው የመጡ አንድ ጀማዎች አሉ። ዛሬ ዝግ ነው አይደል ካላንደር? ዝጉን ተጠቅመው የሆነ ነገር ይዘውልን መጡ። በሶ ስኳር እኔ እስካሁን ድረስ ስኳር አልመጣም። ስኳር በነገራችን ላይ ከመጥፋቱ የተነሳ እኛም ያለ ስኳር ነው ሻይ ምንጠጣ። አሁን የሚጎሉን ነገሮች አሉ። እነሱ ስኳር በሶና በርከት ያሉ አልባሳቶችን ይዘውልን መጥተዋል። ሲመጡ የተለየና ያስደሰተኝ ነገር ምንድነው? እዚህ ያሉ ሰዎች እንዳይለፉ እንዳይቸገሩ ሲሩ በኪሎ ለይተው ለአንድ ቤተሰብ መሰጠት ያለበትን በላስቲክ ቋጥረው ነው ይዘው የተመጡት። ልብስም ስታመጡልን የወንዱን ለብቻ የሴቱን ለብቻ የህፃናቱን ለብቻ ብታረጉልን ጫማ ለብቻ ብታረጉልንና በተለይ ጫማ ሁለት እግሩን በትንሽ ገመድ ቋጥራችሁ ብታመጡልን ከልፋት እንድናለን። ጫማው ይጥቀላቀልና አንድ እግሩ የሆነ ቦታ አለው ሌላኛው እግሩ ሌላ ይሆንና አለማምጣት አይነት ነገር ሊሆን ይችላል የማይገኝበት ሁኔታ ስላለና እነዚህ እህቶች ብዙ ትምህርት አስተምረውናል። ቴምር የዚህ ጀማ ስብስብ አባል ናት። እንግዲህ እስቲ ስለ ስብስቡ ትንገረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኞች ወዳጆች እህትና ወንድሞች እንዴት አላችሁ? ድኑ እንደገለጸው እንግዲህ በኢትዮጵያ ቀይ መስቀል ግቢ እኔ እናንተ ምን ገኘው የኔ ያለው ወገን ያይራብን በጎፍቃለኞች ቡድን ማለት ነው። እንግዲህ ዛሬ ቡድናችንን እንቅስቃሴ ደግፈው ለወገኖቻችን ድጋፍ ለማድረግ ሁለት ጀማዓ ተገኝቷል። አንደኛው ስብስብ ሰልሰቢል የሚባለው ጀማዓ ነው። ኡስታዝ አብዱል ፈታህ ነው ስሙን ያወጣው። በጣም ተወዳጅ የሆነ በጣም በበርካታ በጎ ስራዎች ላይ የተንቀሳቀሰ ያለ ጀማዓ ነው። በጎን ሲያደርግ እኔም አውቀዋለሁኝና እጅግ በጣም ደስ ብሎናል። የ160 ኪሎ የበሶ ዱቄት ድጋፍ የ4700 ብር በጥሬውና የ100 ኪሎ ስኳር ድጋፍ ነው ያደረጉልን። እጅግ በጣም ትልቅ ነገር ነው። በሶ እንደምናውቀው በቀላሉ ነው ምግብነቱ፣ ለአሰራሩም ለሁሉም በጣም እንትን ነው ጠቃሚም ነውና ማብሰያ ለማያገኙ ሰዎች በተለይ አሁን ደግሞ እቃውም ሁሉም የሚነደደው ምንም ለሚቸግራቸው ሰዎች በጣም ፈጥኖ ድራሽ የሆነ ምግብ እንትን ነውና ከዚህ አንጻር እጅግ በጣም ደስ ብሎናል። እናመሰግናለን። አዘገጃጀቱ ምንም ድካም ነው፣ ግዝት ምጥት የሚል ነገር አይደለም እና በጣም ሊመሰገኑ የሚገባቸው ናቸው። በእናንተ ፊት አመሰግናለሁኝ። ሌላው ጀማዓ ደግሞ የኢትዮጵያን ዊሜን ኤምፓወርመንት የሚባል ስብስብ ነው። በአጋጣሚ እኔም የስብስቡ አባል ነበርኩና አፍሬያለሁ ባላ
ባላጎንኩት ሁኔታ ምንም ኢንፎርሜሽን የለኝም እና መተው ሰርፕራይዝ አድርገውና እጅግ በጣም እናመሰግናቸዋለን። በጣም በርካታ ሴቶችን የማነቃቃት የመደገፍ የማስተማር ስራ የሚሰራ የሴቶች ቲም ነው ስብስብ ነው። በዚህ አጋጣሚ በጣም እናመሰግናለን። እንግዲህ የኢትዮጵያውያን ሙስሊሞች እጅግ በጣም ብዙ ናቸው። የሴቱም ቁጥር ቀላል አይደለም እና እነዚህን ሴቶች የሚያነቃቁ አንድ የሚያደርጉ የከፍ የሚያደርጉ ጀማዓዎች መብዛታቸው እጅግ በጣም አስፈላጊ ነው እና ከዚህ አንጻር እጅግ በጣም ትልቅ ስራ እየሰሩ ስለሆነ በእናንተ ፊት በእኔ ያለው ወገን ያይራብም የበገፉ ቃለኞች ስም ደግሞ እጅግ በጣም ለማመሰግናቸው እወዳለሁኝ። አላህ ይቀበላቸው። ዲኑ እንዳለው እዚህ የሚመጡ አልባሳት እጅግ በጣም እየተለዩ የሚመጡት በተለይ ጠቃሚ ናቸው። ስራችንን በጣም አቀለውልናል። እንዳልከው አንተ ጫማ እናጣዋለን። አዎ፣ ጫማን ለአንድ ጫማ ለመፈለግ ሙሉ ነገር የምንዘረግፍበት ነገር አለና አሁን ከቅርብ ጊዜ ወዲህ በተለይ ባለፈው ይሄ የልየታ ስራውን እየሰራ ላይቭ ካስተላለፍን በኋላ በጣም ብዙ ሰዎች እየለዩ ያመጡልን ነውና ቀለል ብሎን ስራ እየሰራን ነው ያለ ነው። እንግዲህ የነዚህን እህቶቻችንን የወንድሞቻችንን የጀማዓዎችን አርአያ ተከትላችሁ ሌሎች ጀማዓዎች ግሩፖች እንደምትመጡ እንደምትረዱን እንደምታግዙን እኔ ያለሁ ወገኔ ራብም እንደምትሉን ተስፋ በማድረግ እነሱን በማመስገን እናንተንም በማመስገን መዝጋት ፈልጋለሁኝ። አላህ ይወደዳችሁ። ቴንክ ዩ። ከዚህ ጋር ተያይዞ እንግዲህ መነሳት ያለበት ነገር ከሰሞኑ እየተወራ ያለ በተለይ ወደ አሜሪካን አካባቢ እየተነሳ ያለ ወሬ አለ። ተፈናቃዮች ወደ ቀያቸው ተመልሷል። ይህን ደጋግመን የምንናገርበት ምክንያት ምናልባት በተፈናቃዮች ጉሮሮ ላይ መቆም ስለሆነ ነው። ስህተት ነው። በፍጹም ወደ ቀዬ የተመለሰ ተፈናቃይ የለም። ምክንያቱም በየትኛው ጥበቃ ነው ሊመለስ የሚችለው? ወደ የትኛው የተቃጠለው ቤቱ ነው የሚመለሰው? የተቃጠለ የነደደ አመድ የሆነ ቦታ ላይ ተመልሶ ምንድነው? ቢመለስ እንኳን እዛው ላይ ድጋፍ ያስፈልገዋል። ስለዚህ ይሄንን ያልተጣራ ወሬ ይሳችሁ ወሬውን እያናፈሱ ያሉ ሰዎች ከምታናፍሱት ወሬ እንድትታቀቡ በአላህ ስም ነው የምንጠይቀው። በአላህ ስም ነው። በአላህ ስም ነው ስንል አላህን የሚፈራ ሰው ያቆመዋል ብለን እናስባለን። በትክክል ቦታቸው ላይ አልተመለሱም። እንኳን እናስ መመለስ አሁን ተፈናቅለው የገቡባቸው የወሎ የተለያዩ ወረዳዎች እንኳን በላስቲክ ቤት ውስጥ ነው ያሉት። ዛሬ አሁን ዝናብ እየዘነበ ነው። እዚህ ቤት ውስጥ እየተቀረጸ ነው ያለው ዝናብ እየዘነበ ስለሆነ ነው። ዝናብ ሲዘንብ መቋቋም የማይችል ላስቲክ ቤት ውስጥ ነው እየኖሩ ያሉት። በዝናብ እየተጎዱ ነው። በብርድ እየተጎዱ ነው። በረሃብ እየተጎዱ ነው። በሞራል እየተጎዱ ነው። ይሄ ደግሞ ከሁሉም በላይ የሚከፋው ስብራት የሞራል ስብራት ነው። ምንም ነገር ድጋፍ ያላገኙ እኔ አሁንም ይህንን ነገር ስናገር አልፈራም። በመንግስትም በኩል ድጋፍ አላገኙም። መንግስት ይህንን ጉዳይ ማድረግ የሚገባውን አላደረግም። ስለዚህ መንግስት አላደረግም ብለን ደግሞ እኛ አንተኛም እዚህ ቀይ መስቀል ግቢ ውስጥ ፈቅደውልን እያሰባሰብን ነው። ስለዚህ እህሉን፣ አይነቱ፣ ማንኛውንም ነገር ይዛችሁ ነው። ሌላው ቀርቶ ቆርቆሮ መምጣት አለበት። አሁን አዲስ አበባ ላይ አይምጣ። ምናልባት ዋጋው ተመጣጣኝ ከሆነ ያሉበት አካባቢ ሚስማር ያስፈልጋል፣ እንጨት ያስፈልጋል። እነኚህን ነገሮች በማድረግ መጠለያ እንኳን በመጋዘን መልኩ ልንሰራላቸው ግድና ግድ ነው። ወንድሞቼ ይህንን ያደረጋችሁ እጅግ አድርገን እናመሰግናለን። ሰው ኢንተርቪው ብናደርግ አሪፍ ነው። መልካም መልካም። ጀማዓዎች መካከል አንዳንድ ማለት ነው ፈቃደኛ ይሆናል ስለ ጀማዓችሁ ማስተዋወቅ ለሌሎች መነቃቂያ እና ረአይ እንዲሆን ማለት ነው። ቢስሚላህ ራህማን ራሂም። አልሐምዱሊላህ ዛሬ እዚህ በመገኘታችን በጣም ደስ ብሎናል። ወገኖቻችንን ስለደረሰን በቲቪ በደረሰን መልእክት መሰረት ያው እንርዳኛም የምንችለውን ሴቶች እናድርግ በማለት ይህ ወገብ ማለት ያለን ድርጅታችን አለ። በዛ ሰበብ የተወሰኑ እቃዎችን ይዘን መጥተናል። ይህም በማድረጋችን ምንም የሚገርም ነገር አይደለም። መተባበር በዚህ በረመዳን ላይ ደግሞ አጅሩም ከፍተኛ ስለሆነ አልሐምዱሊላህ በጣም ደስ ብሎናል። ስንመጣም በጣም ደስ የሚል አጀብታ ነው ያገኘ ነው። አቀባበላቸው፣ ምናቸው፣ ሁሉ ነገር ደስ ይላል። በተረተበ መልኩ ነው ነገሮቹም ያሉት። እኛም ደግሞ ስራዎችን አቃለን ነው የመጣ ነው። ሁላችንም እንዲህ አይነት የተቃለለ ስራ ብናረግ የተሻለ ነው ብዬ አስባለሁ። ምክንያቱም በሰዎቹ ለብቻ ተዘጋጅቶ ስኳሩ ለብቻ ተዘጋጅቶ ወዲያው መጥተው ብቻ እንዲጠጡ አይነት ነገር ነው ያደረግ ነው። በብዛት ደግሞ አልባሳትም ይዘን መጥተናል። ሁላችንም እንዲህ የተቃለለ ስራ ብናረግላቸው ለስራቸው መቃለል አገዝ ናቸው ማለት ነው እና በጣም አመሰግናለሁ። እኔም ደስ ብሎኛል። እናመሰግናለን በጣም ቴንክ ዩ። ከሰርሰቢል ጀማ መሰለኝ ከኢትዮጵያን ዊመን ኤምፓወርመንት ማለት ነው። አሁን ደግሞ ከሰርሰቢል ጀማ
ብስሚላህ በመጀመሪያ አላህን አመሰግናለሁ ለዚህ ነገር ስላጨን። ሁሉም ሰው ይነይታል፣ ግን በአላህ ውሳኔ ነው የሚደረገው። ብዙ ጊዜ ችግሮችን የሚቀርፈው አላህ ነው፣ ግን ከተጠያቂነት ለመዳን የሚለው ነገር እኔ ሁሌም ውስጤ እንትን የሚለው ነገር ነው። አላህ ይህንን ነገር አማመላህ እንዲህ ነገር ሰምታችሁ ተሰደው እንዲሆኑ ምን አበረከታችሁ የሚለው ጥያቄ ቢያንስ ያቅማችንን ከሰራን ላይከልፍ አላሁ ነፍሰን ኢላ ወሳ አላህ ካቅም በላይ አያስገድድም ብዬ አስባለሁ። እኛም እንደ አቅሚቲ ነው ትንሽ ነገር የተንቀሳቀስ ነው። ይበልጥ ደግሞ እነዚህን ሰዎች አላህ እንዲረዳቸው ሌላው ምን መስጠት ቢያቅተው ሰው ዱዓ ማድረግ አለበት። ይህ ጉዳይ ያስጨንቁት ማለት ወንድሙ እንዲህ ተጎድቶ ምናምን ቤት ውስጥ ዘና ብሎ መኖር ከባድ ነው። ሌላው ኢንሻአላህ ሰልሰቢል ጀማ በትንሽ ጊዜ ተመሰረተ ቢሆን ብዙ ነገር መስራት ይፈልጋል። በየትኛውም ነገር በጉልበትም ኢንሻአላህ ከእናንተ ጋርም በመረተብም ሌላም ሳይረተብ የመጡ እቃዎችን በመረተብ ጊዜ በመስጠት ቢዝን ያዘወጀን እናግዛችኋለን። አላህ ይርዳችሁ፣ አላህ ይቀበላችሁ። ሌላውም ሰው ሁሉም ሰው ይህንን ጉዳይ ማለት የዱላህ ማል ጀማ ነው የአላህ እጅ ከጀማዎች ጋር ነውና በጀማ የሚደረግ ነገር በረካ አለው። ጆሮ ዳባ ልበስ ላለ ማለት ትንሽ ነገር እኔ አንድ ብር እንኳን አውጥቶ ቢመጣ ትልቅ ለውጥ አለው ብዬ ነው ማሰቡ። ሲደመር ሁለት ይሆናል። ስለዚህ እየሰማ ከማለት ትንሽ ነገር ማበርከት የተወሰነ ነገር ያቅሜን መፍጨርጨር አለብኝ። ምንም ይሁን ምንም አላህ ዘንድ የሚፈለገው ነገር ያ ይሄ ልብ መነካት ነገር ወንድሜ ተርቦ የሚለው ስሜት ሁላችንም ላይ ፈጥሮብን እንዲህ አይነት ነገር ብናበረክት ኢንሻአላህ ነስሩም ይመጣል ብዬ አስባለሁ። አሁን ላይ መተዛዘኖች በጣም አጥረዋል። እዝነትን አላህ ቢሰጥ ማለት አላህ እንዲያዝንልን ለሰዎች ብናዝን እላለሁኝ። እንድጠይቃቸውም ስትሄድ ምናምን እንዲህ ተቸግሯል አይነትም ሲባል ሰዎች ያንን ችግርም ስላላዩት ይመስለኛል እንዲህ መፈናቀሉ ሚዲያ ላይ ምናምን በደንብ ባለመስፋፋቱ ሰዎች እንዳያዙ ነው ያደረጋቸው ነገር ያለም ይመስለኛል። መተው ግን ቢያዩ የሆነ ነገር ሲዘይሩ ሲያዩ እንዲህ አይነት ነገር ውስጣቸው ይነካል ብዬ አስባለሁ። እኔ ከዚህ በፊት አንዷ መስጂድ ላይ በዚህ ዘመን ጆንያ ለብሶ የሚኖሩ ሰዎች ምናምን አሉ ስትል እንዴት አይነት ፌዝሩ የምታወራው እያልኩኝ ነበር። ስራ ላይ ግን ስንቀሳቀስ ሳይ ወላሂ የችግሩ ሁኔታ በጣም እየናራ ነው። በተለይ በዚህ ዘመን ሁሉም መቀበል የሚፈልግ ነው። ሁሉም ተቸግሯል። ምን እንደሆነ አላቅም። አላህ በረካችን አንስቶብን ይሁን ምን ይሁን አላቅም። ኡመት ሙሐመድ ያልተቸገረ ሰው የለም። የችግሩ ሁኔታ በጣም የከፋ ስለሆነ የኔ ድጋፍ እኔ እንደውም በሰልሰቢል ጀማ ሌላው ቢቀር ቤት ውስጥ 50 ኪሎ ዱቄት የገባለ ሰው 2 ኪሎ 3 ኪሎ ከቤታችን ግድ ስፖንሰር መፈለግ የለብንም፣ ከራስ መጀመር ነው። በቃ እኔ 50 ኪሎ ዱቄት አስገብቻለሁ 10 ኪሎ ብሰጥ እንዲህ አይነት ነገር ብንለምድ 20 ከሆነ ቲሙ ምን ያህል እንደሚመጣ እናስበውና እንቀናጅ። እንዲህ ኸይር ስራዎችን ስራ ሲቀጥል አባልም እየሆኑ ደግሞ ኸይር ስራ ላይ ነሽጡና ወደ ዳር የሚሄዱ ሰዎች አሉ። እነዛንም ሰዎች ይምጡ፣ በትንሽም ቢሆን ይንቀሳቀሱ፣ ሁሉም ይስራ ያቅሙን ሳይንቅ ብዬ ላለሁኝ። ይህ መልእክቴ ነው። እንደ ሰልሰቢልም ጀማ 90 ምናምን የነበረ ቲም ወርዶ ወደ 40 ምናምን ደርሷል። ያም በስቲቃማ እየኖር አይደለም ማለት ይሄ የሚሸራተተው ነገር ኸይር የለውም። ብዙ ጀማ ላይ እንትን ስንሰራ በጣም ብዙ ሆኖ ይመጣል። እያነሰ እያነሰ ቁጥሩ ይሄዳል። መሆን ያለበት ተያይዞ እስከ ጀነት ድረስ ኢንሻአላህ። ከዚህ በኋላ እኛ እያለን ወገን ያይራብም ሌላም ሌላም ጀማ ተደምረን ሀታ ዘካ የሚቀበል ሰው አተን ለወፎች እስከምን በትን የምንደርስበት ደረጃ እንዲኖረን ይሄ የራስ ጥንካሬና እጅ ለእጅ ተያይዞ መስራት የሚባለው ነገር ቢኖረን አለሁኝ። ወጀዛኩም ላሁ ኸይረን ጀዛ። አላህ ይቀበላችሁ፣ እናንተንም አላህ መጨረሻችሁን ያሳምረው፣ እናንተንም እኛንም ተሰባስበን ፊርዶሰል ጀነት የምንገባበት ስራ አላህ ያድርገው። ኢኽላስን አላህ ይስጠን ኢንሻአላህ። ከምንም በላይ ደግሞ አላህ ይደሰትብን። ጀዛኩም ላሁ ኸይረን ጀዛ። እህታችን ሌላ አንድ መልእክት አላት። እንግዲህ እህቶቻችን በደንብ ገልጸውታል። ያደረጉልን ነገር በጣም ትልቅ ነው። እጅግ በጣም አድርገን እናመሰግናቸዋለን። ለሌሎችም አርአያ መሆን የሚችሉ ጠንካራ ሴቶች እህቶች ናቸው። ሌሎችም የእነሱን አርአያ ተከትላችሁ እዚህ መታችሁ እንደምትደግፉን እንደምታግዙን አለሁ እንደምትሉን ተስፋ እናደርጋለን። እንደተገለጸው እንግዲህ በወሎ አካባቢ በሁሉም አካባቢዎች ከፍተኛ ቁጥር ያለው ተፈናቃይ አለ። እነዚህ ተፈናቃዮች የሚዲያም ሆነ የመንግስት የክልሉ መንግስትም ሆነ የፌዴራል መንግስት ድጋፍ እያገኙ አይደሉም። በጎ አድራጊዎች ናቸው ሩሃቸውን እያሰነበቱት ያሉት። ይሄ በሆነበት ሁኔታ ወደ ተፈናቀሉበት አካባቢ ተመልሰዋል የሚል ወሬ እንዳለ ትናንት ወንድሞች አድርሰውናል። ይሄ እንግዲህ ወላሂ በበደል ላይ በደል ነው፣ ትልቅ በደል ነው። አይተናል፣ የተወሰኑትን ለማየት ችለናል እኮ። እንዳውም ዲኑ በሸራ ቤት ውስጥ ነው ያሉት ብለዋል። በጣም እድለኞቹ ናቸው።
ነው እንደዛ የሚሆነው እኮ ጎርፍ እኮ ይሄዳል ነው በሚን በአሉበት በእግራቸው ስር አው እና እነዚህ ሰዎች በርሃ በብርድ በነፋስ መጪው ጊዜ ደግሞ እንግዲህ ክረምት ነው በከፍተኛ ችግር ውስጥ ነው ያሉት ይሄ በሆነበት ሁኔታ ድጋፍ አግኝተዋል ወዳሉበት ተመልሰዋል ብሎ ማለት በጣም ክህደትም ነው ነውርም ነው ዙልምም ነው ስለዚህ መላው ኢትዮጵያውያን ህዝበ ሙስሊሙም ህዝበ ክርስቲያኑም አጠቃላይ ለነዚህ ሰዎች ድጋፍ ማድረግ የሚችል ሁሉ እንዳደርግላቸው እንደምናችኋለን እንደምናም ጭምር ነው መቼስ ሌላው አሁን ከቅርብ ጊዜ ወደህ በተለይ አንዳንዴ ከመኪና ምናወርዳቸው የአልባሳት ቁጥር ያስደነገጠኝ ነው በጣም ብዙ መኪኖች ብዙ አልባሳት ጭነው ይመጣሉና ይሄ ከቤት ነው የመጣው ምልበት ሁኔታው ላለና ምንድነው የገጠመን ነገር እየሰበሰቡ ያሉ ወጣቶች አሉ በየሰፈሩ በራሳቸው ተነሳሽነት ብቻ ማለት ነው አፓርትመንቶች ላይ የሚኖሩ ሰፈሮች ላይ የሚኖሩ ኮንዶሚኒየሞች ላይ የሚኖሩ ቤተሰቦች ወንድሞች ከመኖሪያ አካባቢዎቻቸው ሁሉ ከጎረቤቶቻቸው ሁሉ እየሰበሰቡ እንደዚህ እስከ 10 ጆን ያድረስ ያመጡልን ያሉ ወንድሞች እህቶች አሉና ይሄ ደግሞ ተጠናክሮ ቢቀጥል እጅግ በጣም መልካም ነው ላለው ሁላችንም በእኔነት ስሜት ያገባናል በሚል ስሜት ተንቀሳቅሰን ለነዚህ ሰዎች ደራሽ እንሁን እጅግ በጣም እናመሰግናለን ድኑ ይዝጋው አንድ ነገር ማናገር ፈልጋለሁ አንድ እናት ትላንትና ደወሉልኝ እኒህ እናት ምንም የላቸው እኔም አቃቸዋለሁኝ እቤቴ ውስጥ ያለው 2 ብርድ ልብስ ነው ወገኖቼ ተርበው እኔ ቤት ውስጥ ነው እየኖርኩ ያለሁትና ወላሂ ታምሜ ነው ሳላጥብ ማመጣው ነገ ዛሬ ነው የሚያመጡት ሳላጥብ ማመጣው ስለታመምኩ ነው እንጂ አጥብ የነበረ ማመጣው ኢማጂን ካላቸው 2 ልጆች አሏቸው አንድ ብርድ ልብስ ከልጆቻቸው ጋር ይበቃኛል ከማለት አልፈው እንደገና ደግሞ በመታመማቸውና ሳያጥቡ ሊያመጡት ስለሆነ ተጨንቀው ሳላጥብ ያመጣው ታምሜ ነው አሉና ሰው ያለውን ካካፈለ ችግር የሚባለው ነገር ይጣፋል እንግዲህ የሂጅራ ወደ አላህ ግሩፕ ትላንትና ተደውሎልኛል ኦልሞስት ከ120 ሺህ ብር በላይ የሆነ አይነት ቃ ዛሬ የላካችሁልን እንደሆነ ነው የነገራችሁኝ እስካሁን አልደረሰንም እንደደረሰን ሌላ ቪዲዮ ይዘን መጣለን እዚህ መጣችሁ እህቶቻችን ግን ልበ ተራራዎች ናችሁና እጅግ አርገን እናመሰግናለን ይሄ በጎነታችሁ አይንጠፍ አይቅር ነው ምለው በአንድ ጊዜ በጣም ብዙ ነገር አምጥቶ ከማቆም ትንሽ አድርጎ አላህ ዘንድ ተወዳጅ የሆነ ስራ ላይ እንበርታ ቀድም እህቴ ከ90 ወደ 40 ወረድን አለች ለምንድን ነው የጀመርነው ሚለውን ነገር ማወቅ ያስፈልጋል በአንድ ጊዜ 10 ሺህ 20 ሺህ እንሰጥና ከዚህ በኋላ በቃኝ ብለን ከምንሰላች እስቲ 100ዋንም እየሰጣን ዘላቂ የሆነ ነገር እንስራ ዘላቂ እንደዚህ አይነት ኸይር ስራ የሚሰሩ ጀማዓዎች በተለይ ብዙ ከሆኑ በኋላ ቁጥራቸው እየቀነሰ ሲሄድ ያሉት ሰዎች ሞራላቸው ይነካል የኸይር ስብስብ ከገባችሁ በኋላ እምትወጡ ሰዎች የሌሎችም ውስጥ የመስራት ፍላጎት ያላቸውንም ልብ ነው የምትሰብሩትና እነዚህን ጀማዓዎች ተቀላቀሏቸው ሌሎች ወንድሞቻችንም ይዛችሁኑ ገና ነው በመቶ ሺዎች የሚቆጠሩ ሰዎች ነው እንደግፍ ይያልን ያለ ነው ኢድም እዚህ ግቢ ውስጥ እንሆናለን ኢድ እዚህ ግቢ ውስጥ የምንሆንበት ምክንያት እኛ በተሰብ ልጆች ስለሌሉን አይደለም ወገኖቻችን እዛ በረሃ ላይ ናቸው ብለን ስለምናስብ ነው ታዲያ እዚ ስቴዲየም ዙሪያ ከሆነን ስቴዲየም የኢድ መስገጃ መሆኑ ከዚህ ስራ ጋር ግጥምጥም ያደርግልናል ስትመጡ ባሮጃችሁን አትምጡ ምናልባት የፖሊስ ፍተሻ አለ ካላችሁ ሰግዳችሁ እንደተመለሳችሁ ይዛችሁ ብትመጡ ኢድ ቀኑን ሙሉ እዚህ ቆመን እንጠብቃችኋለን አልባሳት በብዛት እየመጣልን ነው በተለይ አሁን ዘይት እየተቸገርን ስለሆነ ዘይት ላይ ትኩረት ይደረግ የሚል መልእክት ማስተላለፍ ነው እንፈልገው ስለተከታተላችሁን እጅግ አድርገን እናመሰግናለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ አንድ ዙር እንጣና በኋላ ላይ ሰው በደም ሲገባ ላይል ፍልበለው አሰላሙ አለይኩም ወራህመቱላሂ ወበረካቱ ተምር ነኝ በዲኑ ስልክ ነው እንግዲህ የገባ ነው የጎንደር ዓለም አቀፍ ትብብር ጀማዓ የላኩልን 200 ሺህ ብር ዱቄት እየተቀበልን ነው የምንገኘው ዲኑ ስራ ላይ ስለሆነ ነው እንግዲህ ያው መጣል አውራ ነው ብሬራ ማንዱ አጣጣይ አለቃችን
ተከታታዮች የፕሮግራማችን ተከታታዮች የፋየር ፈላጊ ፔጅ ተከታታዮች እንዴት ናችሁ? ምን ልገኘው በቀይ መስቀል ቅጥር ግቢ ውስጥ ነው። እዚህ የምትመለከቱት መኪና በ200,000 ብር የተገዛ ዱቄት ነው። 200,000 ብር የከፈሉልን ደግሞ በመላው ዓለም የሚገኙ የጎንደር ሙስሊሞች ዓለም አቀፍ ትብብር ጀማዓ አባላት ናቸው። የጎንደር ሙስሊሞች ዓለም አቀፍ ትብብር ጀማዓ በተለያዩ ኸይር ስራዎች እናቃቸዋለን። ከዚህ በፊት ኮቪድ ላይ በነበረን ተሳትፎ ትልቅ ተሳትፎ ነበራቸው። በጎንደር አካባቢና በዙሪያው የተለያዩ በጎ ስራዎችን በመስራት ላይ የሚታወቁ ናቸው። ቋሚና ዘላቂ የሆኑ መፍትሄዎችን በመስጠት ላይ ትልቅ የአንበሳውን ድርሻ ይሰራሉ። እንደዚሁም ደግሞ አፋር ላይ በነበረው የማሰባሰብ ስራ ላይ ትልቅ ስራ ሰርተውልናል። አሁን በጭንጋ ለተፈናቀሉ ሰዎች እየረዱ ባሉበት ሰዓት በወሎ ስላሉ እሱም ነግራቸው እነሱ ወንድሞች እህቶቻችን ናቸውና ያገባናል ብለው መጥተዋል። እንዲህ ነው ወንድማማችነት፣ እንዲህ ነው መዋደድ፣ እንዲህ ነው መፋቀር። በጣም ደስ የሚል የሚያስቀና ጀማዓና ይሄ ጀማዓ ላበረከተልን የ200,000 ብር ልገሳ የዱቄት ልገሳ እጅግ አድርገን ማመስገን እንወዳለን። ዱቄቱን እያወረድን ነው። ሌሎቻችሁ በጣም ብዙ የተራቡ የተቸገሩ ሰዎች አሉ። ገና ቤት መገንባት ሳይጠበቅብን አይቀርም። በላስቲክ ቤት ውስጥ ነው ወንድሞቻችን እህቶቻችን እናቶቻችን አባቶቻችን እየኖሩ ያሉ። ቆርቆሮ ያስፈልጋል፣ ሚስማር ያስፈልጋል፣ ሌላ የቤት ግብአትም ገና እንመጣበታለን። አሁን ግን ስለሆዳቸው አብረን እንስራ። እንግዲህ ድኑ እንደገለጸው ነው በጣም በእኛም በተወሰኑ ቦታዎች ላይ ተንቀሳቅሰን ለማየት ሞክሬ ነበረ እኔም ማለት ነው ሰሞኑን። ወላሂ ያሉበት ሁኔታ እጅግ በጣም የሚያሳዝን ነው። በተለይም አሁን አርጎባ አካባቢ ያሉት ከላይ ዝናፍ ከታችም ጎርፍ ነው እየገባባቸው ያለው። በጣም የተስተካከለ እንኳን ድንኳን የላቸውም፣ እንኳን ሌላው ቀርቶ ከላይ ዝናብ የሚያጠለሉበት ነገር የለምና እጅግ በጣም የሚያሳዝን ነው። እንግዲህ የገራልንን ያህል እየሞከርን ነው። እናንተ ድጋፋችሁ አልተለየንም፣ አልሐምዱሊላህ። ከዚህም በላይ ብዙ ኃላፊነት ሳይጠብቀን አይቀርም። ያሉበት ሁኔታ በጣም ነው የሚያሳዝነው። ቤት መገንባት አይነት ሳይጠበቅብን አይቀርም እና በዚህ አጋጣሚ እስከ ዛሬ ድረስ እንፈልጋቸዋለን ካልናቸው ማቴሪያሎች ከዱቄቱን ከዘይቱ ከምናምኑ በተጨማሪ ሚስማር፣ ቆርቆሮ የያዛችሁ ኢትዮጵያ ቀይ መስቀል ግቢ ስቴዲዮም ጀርባ ማለት ነው እንድትገኙልን እንጠይቃለን። ላደረጋችሁት ነገር ሁሉ አላህ ይደራችሁ፣ አላህ ያክብራችሁ፣ ፍቅር ውለታችሁን ይክፈል። እዛ ጋር በርቀት የሚታዩት እህቶች እና ወንድሞች ዛሬ በለጋሾች የተገኙትን አልባሳት የመለየት ስራ የወንድ ሴት የህፃናት እያሉ የመለየት ስራ ላይ ናቸው። ወንድሞች ደግሞ እስከ ዛሬ ለወዛደርም እየከፈልን የምናስወርድበት ሁኔታ ነበረ። ዛሬ ግን ቀጥታ በወንድሞች እየወረደ ነው ያለው ማለት ነው። ስለዚህ ጥሪያችንን በዚህ ፍጥነት ሰምታችሁ መጣችሁ የጉልበት እገዛ ያደረጋችሁልን ወንድሞች ሁሉ እናመሰግናለን። ሌላም ጊዜ ስንጠራችሁ በቶሎ ከች እያላችሁ አግዙን ለማለት ነው። ቴንክ ዩ። ያፕ እኔ ጠራ። እሺ እንግዲህ ወጣቶቻችን በጣም በሚገርም ቅልጥፍና እየካደሙት ነው ያለው የወሎን ማህበረሰብና እጅግ በጣም ደስ ይላል። በጣም ደስ ብሎናል። የጎንደር ዓለም አቀፍ ትብብር ጀማዓዎች ማለት በውጭ ሀገር የሚገኙ ወላሂ አሁን በተለይ ጭልጋ በከፍተኛ ሁኔታ መረዳት የምትፈልግበት ሁኔታ ላይ ሆና፣ ነገር ግን እናንተም የኛ ናችሁ ብለው ከነሱ ችግር ጎን በጎን ነው እንግዲህ እየረዱን ያሉት እና ይሄ ደግሞ በጣም ትልቅ አርአያነት ያለው ስራ ነው። በጣም ማመስገን እንፈልጋለን። ቴንክ ዩ። ያው ያለውን ሁኔታ በከፊል እናሳያችሁ ብለን ነው። ደርሶናል። በጣም እናመሰግናለን። ዲኑን አዝጋው።
የተወራችሁ የፔጃችን ተከታታዮች በሁሉም በያላችሁበት የራሳችሁ ጀማዓ ግሩፕ ኸይር ስራ የምትሰሩበት ቦታ ይኖራችኋል። ይሄ ነገር የጋራችን ጉዳይ ስለሆነ ቅድሚያ በመስጠት ለተራቡ ወገኖቻችን እናድርግ። ከዚህ በፊት በተደጋጋሚ እንደምንናገረው ከጥይት ያመለጡ ወገኖቻችን በረሃብ እንዲሞቱ አናድርግ። ከዚህ በተጨማሪ ደግሞ አሁን ክረምቱ እየገባ ነው። አዲስ አበባን በመላው ኢትዮጵያ በዝናብ እንዲሞቱ አናድርግ፣ በብርድ እንዲሞቱ አናድርግ። የሚለበስ ልብስ ይዘውልን እየመጡ ነው። እጅግ አድርገን እናመሰግናለን። የሚበላው ዱቄት፣ ሁሉንም አይነት ዱቄት እንቀበላለን። የስንዴ ዱቄት፣ የፉርኖ ዱቄት፣ የጤፍ ዱቄት፣ የበቆሎ ዱቄት፣ ማንኛውም ዱቄት በጊዜ ሂደት የማይበላሽ እንቀበላለን። ሩዝ፣ ፓስታ፣ መኮሮኒ በጊዜ ሂደት ስለማይበላሹ እንቀበላለን። ዘይትም እንደዚሁ። በተለይ አሁን የዘይት እጥረት አለና ከዚህ በኋላ የምትመጡ ሰዎች ዘይት ላይ ትኩረት አድርጋችሁ ብታመጡልን በጣም የሚበረታታ ነው። የንጽህና መጠበቂያ እንዳለ ሆኖ እየተከታተላችሁን ስለነበረ እጅግ አድርገን እናመሰግናለን።